የሰው ልጅ ሆነን በተፈጠርንበት ቅጽበት ህይወታችን ውስብስብ ሆኗል። ከሰው የተለየ ፍጥረት ሆነን ወደዚች ምድር ብንመጣ ኖሮ ነገር ሁሉ ይቀል ነበር። መብላት፣ መጠጣት፣ መተኛት፣ መራባት፣ ከዛ አንድ ቀን መሞት። ሰውም ሆነን ይህን አድርጋለን፣ ግን በቃ አንልም። አሁን ያለንበት ሁኔታ ብሎም የትኛውም አይነት ሁኔታ ውስጥ ብንሆን አይበቃንም። ካለንበት ቦታ ትንሽ ከፍ ማለት እንፈልጋለን አይደል? ብር ብቻ የምታውቁ ከሆናችሁ ካላችሁ ብር ላይ ትንሽ እንዲጨምር ትፈልጋላችሁ። ስልጣንም ከሆነ ትንሽ ከፍ ያለ ስልጣን። ምንም ነገር ቢሆን አሁን ካለን በለጥ ያለ እንፈልጋለን። ቀን ከቀን ያለው የፍላጎት ሂደት ያለማቋረጥ ይቀጥላል። እና ይህ የደህንነት ናፍቆት ነው። ምክንያቱም በስተመጨረሻ ሁሉም የምትሰሩት ስራ ደህንነትን ወይም ዌልቢንግን ፍለጋ ነው። ስራም ቦታ ሄዳችሁ፣ ግሮሰሪም ሄዳችሁ፣ ቤተክርስቲያን መስጊድ ብትሄዱ፣ ብታገቡም ብትወልዱም፣ ዩኒቨርሲቲ ብትማሩም፣ ሁሉም ደህንነታችሁን ፍለጋ ነው አይደለም? የተለያዩ ሰዎች የተለያየ ሀሳብ ሊኖራቸው ይችላል ስለ ደህንነት። አንድ ሰው በቀን ሁለት ጊዜ ከበላ ደህንነቱ የተረጋገጠ እንደሆነ ሊያስብ ይችላል። ለሌላ ሰው ግን ይህ የደህንነቱ ማረጋገጫ ሊሆንለት አይችልም። ቢሆንም ግን ሀሳባችን ቢለያይም እንኳን ሁሉም የሰው ልጅ በንቃተ ህሊናውም ካልሆነም ከዛ ውጭ ባለው ደህንነቱን ሲፈልግ ነው የሚኖረው። ስለዚህ መጠየቅ ያለብን ደህንነት ምንድን ነው? ደህና ነን ብለን የምናስበው በህይወታችን ውስጥ መቼ ነው? መቼ ነው የእውነት ደህና መሆን ስሜት የሚሰማችሁ? በጣም ስትደሰቱ ደህና ናችሁ ይባላል። አካላችሁ ቢታመም እንኳን ደህና ናችሁ። ሆስፒታል ሄዳችሁ ጤንነታችሁ ላይ ችግር እንዳለ ቢነገራችሁ ደስተኛ እስከሆናችሁ ድረስ ደህና ትባላላችሁ። ስለዚህ በመሰረቱ ደህንነት ማለት የሆነ ያህል መጠን ያለው የደስታ ስሜት ማለት ነው። ግን ደስታ ምን ማለት ነው? የተለያዩ ትርጉሞችን ልንሰጠው እንችላለን። ግን ከህይወት አንጻር የህይወታችሁ ኃይል ከነበረው የደስታ ስሜት ጨምሮ ሲፈጠር ነው። ድብርት ማለት ደግሞ ይህ የህይወት ኃይል ወይም ላይፍ ኢነርጂ ዝቅተኛ እየሆነና እያረጀ ሲመጣ ማለት ነው። ደስታ ማለት የህይወታችሁ ኃይል ትልቅና ወጣት ሲሆን ማለት ነው። ደስታን መተርጎሚያ ብዙ መንገዶች አሉ፣ ግን ስለ ደስታ የሚያውቁት ደስተኞች ብቻ ናቸው። ማንም ሰው ደስተኛ ሆኖ ማያውቅ የለም። ሁሉም በዘመኑ የሆነ ጊዜ ላይ ደስተኛ ሆኖ ያውቃል። ችግሩ ግን ያንን ደስታ ማስጠበቅ አለመቻል ላይ ነው። ሁሉም ሰው ተደስቶ ያውቃል። ባለፉት 24 ሰዓታት ምን ያህል የተደሰታችሁበት ቅጽበቶች አሉ? 1 2 3 ስንት? እሺ 5 ዓመታችሁ እያለ ይህን ብትጠየቁ መልሳችሁ ስንት ይሆን ነበር? በጣም ብዙ አይደል? የሆነ ሰው ሊያስከፋችሁ ይገባ ነበር አይደል? ያኔ እንድታዝኑ ከተፈለገ። አሁን ግን በተገላቢጦሹ ደስተኛ እንድትሆኑ ከተፈለገ የሆነ ሰው ሊያስደስታችሁ ይገባል። እስከ ዛሬ የለፋችሁት፣ የተማራችሁት፣ የሰራችሁት፣ ቤተሰብ የመሰረታችሁት ወዘተ ሁሉም ደስታን ፍለጋ ነው። ሁሉም ሰብአዊ ፍጥር እዚች ምድር ላይ የሰራው ደስታን ፍለጋ ነው። ባለፉት 100 ዓመታት በጣም ብዙ ስራዎች ተሰርተዋል ለዚች ምድር። ሳይንስና ቴክኖሎጂ በመጠቀም የዚችን ፕላኔት ገጽታ መቀየር ተችሏል። የትኛውም ትውልድ ያላገኘው ምቾትና ድሎት እኛ አግኝተናል። አይደለም ያላገኘውን፣ ያላሰበውንም ጭምር። ድሮ ነገስታት እንኳን የማያገኙትን አሁን አብዛኛው ሰው አለው። አብዛኞቻችሁ ከመቶ እስከ 200 ፈረስ ኃይል ያለው መኪና አይደል እንዴ የምትነዱት? ድሮ ንጉሶች እንኳን ይሄንን ለማግኘት አቅም አልነበራቸውም። ግን እኛ ከነሱ የበለጠ ደስተኞች ነን? እኛ ማለት ከየትኛውም ትውልድ በበለጠ በድሎት ያለነን። ግን ታዲያ እንደ ድሎታችን ደስተኛ ትውልድ ነን? ስለዚህ አልሰራም ማለት ነው። ሳይንስና ቴክኖሎጂ በጣም ትልልቅ ፈጠራዎችን ለሰው ልጆች ምቾትን ለመጨመር ሰርተዋል፣ ብዙም ጨምረዋል። የዛሬ 20 እስከ 25 ዓመት አስበናቸው እንኳን ማናቃቸው ዛሬ ላይ እውነታ ሆኖ እያየናቸው ነው። ግን በዛው ልክ ደስታችን ጨምሯል ወይ? አልጨመረም። እነዚህ ሁሉ ድሎትና ምቾት በቀላሉ አልመጡም። ብዙ ዋጋ ተከፍሎባቸዋል። እያንዳንዱ ፍጥረት ከእጽዋት እስከ እንስሳት እስከ ሁሉም ነገር የሰው ልጅን ጨምሮ በጣም ትልቅ የሚባል ዋጋ ከፍለዋል። እነዚህን የፈጠራ ውጤቶች ለሰው ልጅ የተሻለ ህይወት ሲባል ተሰርተው
ግን እኛ ደስተኛ እንኳን ልንሆን አልቻለም። ታዲያ ነጥቡ ምንድን ነው? ቃል በቃል ምድራችንን እሳት አያይዘን ከበን እየሞቅናት ነው። እውነት ደስተኛ ሆናችሁ ከሆነ ችግር የለም አቃጥሏት። ግን ደስተኛ እንኳን አይደላችሁ። በእውነት ይህን ለመመልከት ጊዜ አሁን ይመስለኛል። ደስተኛ እንኳን ካልሆንም ምድራችንን ለምንድን ነው የምናነዳት? አሁን ችግሩ ደስታን ማሳደድ ላይ ናችሁ። ግን ደስታን ማሳደድ ምን ማለት ነው? ደስተኛ ለመሆን ብዙ ነገሮችን ማድረግ ትፈልጋላችሁ። አዎ፣ ያ ነው ደስታን ማሳደድ ማለት። ደስተኛ ለመሆን ብዙ ነገሮችን የማድረግ ነፃነት ሊኖረን ይገባል። ተመልከቱ፣ መቼም ደስታ እናንተ ውስጥ ይፈጠር፣ ደስተኛ በምትሆኑበት ጊዜ ሁሉ የዛ ደስታ ማነቃቂያ የት እንደነበር ማወቅ አስፈላጊ አይሆንም? የት ነው ደስተኛ የሆናችሁት? ውጪ ወይስ ውስጣችሁ? ውስጣችሁ አይደል? ደስታን ከውጪ የማጣጣም ተመክሮ አላችሁ? የላችሁም። እንደዚህ ብሎም ነገር የለም። ምክንያቱም የሰው ልጅ ተመክሮ የሚቀመጠው ውስጣችን እንጂ ውጪ አይደለም። ሰዎች ብዙ ጊዜ የውስጥ ደስታ፣ የውጭ ደስታ እያሉ ይከፋፍሉታል። እንደዚህ የሚባል ነገር ግን የለም። ደስታም ሆነ የትኛውም የሰው ልጅ ተሞክሮ ውስጣዊ እንጂ ውጫዊ ሆኖ አያውቅም። ስለዚህ ደስታ ውስጣዊ ነው። ግን የማስነሻው ቁልፍ ውጪ ዓለም ላይ ነው ያለው፣ ሌላ ቦታ፣ ሌላ ሰው እጅ ላይ። አሁን የተወሰነ መጠን ያለው ውስጣዊ አያያዝ ያስፈልጋል። እኔ ውስጣዊ ስል ስለ ሰውነታችሁ ወይም ስለ አይምሯችሁ አይደለም እያወራ ያለሁት። ምክንያቱም ሰውነታችሁና አይምሯችሁ ከውጭ ነው የሚመጣው። ተመልከቱ፣ ልጅ እያላችሁ ሰውነታችሁ ትንሽ ነበር፣ አሁን ግን ትልቅ ሆናችኋል። እንዴት? የበላችሁት ምግብ አይደል? ስለዚህ ሰውነታችሁ የምግብ ክምር ነው ማለት ነው። ያው ጥሩ አገላለጽ ባይሆንም ያ ሁሉ የማይቆጠሩ ብዛት ያላቸው ከኔና ከናንተ በፊት የነበሩ ህዝቦች አሁን የት ሄዱ? ሁሉም ከላይ አፈር ሆነዋል። ቶፕ ሶይል የምንላቸው ከሞትክ በኋላ የሚቀብር ሰው በረጅም ጉድጓድ ውስጥ እስካልቀበረ ድረስ ቶፕ ሶይል ነው የምትሆነው። ያው ከሞትክ በኋላ እንዳትነሳ ፍርሃት ያለው ሰው ከሆነ ማለት ነው። ስለዚህ ሰውነታችሁ ከውጭ የሰበሰባችሁት ምግብ ክምር እንደሆነ ተስማማን። አይምሯችሁም እንደዛው ከውጭ የሰበሰባችሁት ስሜት ጥርቅም ክምር ነው። ግን የህይወት ተሞክሯችሁ በሰውነታችሁ፣ አይምሯችሁና በስሜታችሁ ወይም ኢሞሽናችሁ ይወሰናል። The way you think is the way you feel። የምታስቡበት መንገድ የምሰማችሁ ስሜት ነው። አሁን ይህ ሰው በጣም ድንቅ ሰው ነው ካላችሁ ለዛ ሰው ጥሩ ስሜት ይኖራችኋል። ይህ ሰው በጣም የሚያስጠላ ሰው ነው ካላችሁ ለዛ ሰው መጥፎ ስሜት ይኖራችኋል። የሚያስጠላ ሰው ነው ብላችሁ እያሰባችሁ በጭራሽ ለዛ ሰው ጥሩ ስሜት ሊሰማችሁ አይችልም። ወይ ደግሞ በጣም ድንቅ ሰው ነው ብላችሁ እያሰባችሁ መጥፎ ስሜት ሊኖራችሁ አይችልም። ተመልከቱ፣ ዛሬ በጣም ድንቅ ሰው ነው ብላችሁ ያሰባችሁ ሰው ነገ ስትነሱ ሐሳባችሁ ይህ በጣም የሚያስጠላ ሰው ነው ሊላችሁ ይችላል። ሐሳብ በመቅጽበት መንገድ ሊቀይር ይችላል። ትንሽ ነገር ይህ ወዲያው ድንቅ ሰው ያላችሁትን የሚያስጠላ ሰው ወደሚል መንገድ ልትቀይሩ ትችላላችሁ። ስሜት ግን አቅጣጫውን እንዲህ በቀላሉ አይቀይርም። ጊዜ አለው የመቀየሪያ። ግን ያው ከሶስት ቀን በኋላ ስሜትም ይቀየራል። ሶስት ቀን ይሁን ሶስት ዓመት ያው ከሰው ሰው ቢለያየ ነው፣ ግን መቀየሩ አይቀርም። ፈጥኖ ከተቀየረው ሐሳባችሁም ጋር ይደርሳል። ስለዚህ ሐሳብ፣ ስሜት፣ ሰውነት ሁሉም ከውጭ የተሰበሰቡ ናቸው። ስለዚህ ከውጭ የተገኘ ነገር ሁሉ ደግሞ ማግኘት ትችላላችሁ፣ ልታጡትም ትችላላችሁ። የምትሰበሰቡት እናንተ ስለሆናችሁ የሰበሰባችሁትን ደግሞ መጣል መተው ትችላላችሁ። ግን መጥፋቱ አይቀርም። ወይ በህይወት ሂደት ይጠፋል፣ ካልሆነም ደግሞ በሞት ሂደት ውስጥ ይጠፋል። ከሆነ ጠፊ ነገር ጋር ደግሞ ያለማቋረጥ አብራችሁ ስትኖሩ በተፈጥሮ ህይወታችሁ ያልተስተካከለና እንከን ያለው ህይወት ይሆናል። እስቲ ተመልከቱ፣ ህይወታችሁ የተመሰረተበት እናንተን የከበባችሁ ምን ያህል ህይወታችሁ መሰረት ነው ለእናንተ ሴኩሪቲ ወይም ጥበቃ ተብሎ የተሰራው? ሁሉንም ነገር የምታረጉት ስለ ራሳችሁ ጥበቃ ስትሉ ነው። እስቲ በጽሞና አጥኑት። ትምህርታችሁ፣ ስራችሁ፣ ቤተሰባችሁ፣ ልጆቻችሁ፣ ስሜታችሁ እንኳን ሳይቀር ሁሉም መሀላቸውን ያደረጉት የእናንተ ጥበቃ ወይም ሴኩሪቲ ላይ አይደለም? ያለማቋረጥ ስለ ራሳችሁ ደህንነትና ጥበቃ ስታስቡ፣ ስለ ሰላማችሁ ስትጨነቁ፣ በጭራሽ በሙሉ እርምጃ ህይወታችሁን አትመሩም። እያንዳንዱ እርምጃችሁ ግማሽ እርምጃ ይሆናል።
መቼም ቢሆን ሙሉ ለሙሉ ራሳችሁን ወደ ህይወት ሂደት ውስጥ እንዴት አትለቁትም? ሁሌም ጥያቄ አለ። ምን ሆናለሁ? በኔ ላይ ምን ሊፈጠር ይችላል? ይሄ ነው ጥያቄው አይደል? ይሄ ችግራችሁ ከላያችሁ ላይ ስካልተነሳ ድረስ መቼም ቢሆን ውስጣችሁ ያለውን ሙሉ ብቃት ልታቁት አትችሉ። ስለ ሰውነታችሁ፣ ስለ አይምሯችሁ ምጥቅነት፣ ስለ ምንም ነገር ቢሆን ይህ እኔ ላይ ምን ሊፈጠር ይችላል? ምን ይሆን ይሆን የሚለው ጥያቄ ከላያችሁ ስካልተነሳ ድረስ ሙሉ መግለጫ መስጠት አትችሉ። ምናልባት እኔ ላይ ምንም አይፈጠርም፣ ምንም ነገር ቢመጣ፣ ህይወት በምንም አቅጣጫ ብትሄድ እኔ ግን አልቀየርም የምትሉበት ደረጃ ላይ ስካልደረሳችሁ ማለት ነው። ይሄ ወደ ውስጣችሁ እንዲገባ ካልተደረገ ህይወት በሙሉ እርምጃ ልትራመዱ አትችሉ። ስለዚህ ህይወታችሁ ውስጥ ሌላ ዳይሜንሽን መጨመር አለባችሁ፣ ከአካላዊ ብቃት የላቀ። በዚህም የጥበቃና የእንከን ችግር እንዲጠፋ። ምክንያቱም ሁላችሁም በህይወት በመቆየትና አለመቆየት ውስጥ ጭቅ ገብታችኋል። ሁሉም ነገር በህይወት በመቆየት መሃል እንደሆነ ነው የምታስቡት፣ ግን አይደለም። ተመልከቱ። ከአይምሯችሁ ጋር የምትጣሉ ከሆነ ሰላም መሆንን፣ ደስተኛ መሆንን ተፈጥሯዊ ናቸው ማለት ነው። ደስተኛ የምትሆኑት ዓለምን የራሳችሁ ስታረጉ ነው። ፀሐይ ስትጠልቅ ማየት የደስታ ምንጭ ሊሆን አይችልም? አይናችሁን ጨፍናችሁ ብትቀመጡ ደስተኛ ልትሆኑ አትችሉ? ስለሚያስደስታችሁ ነገር ስታስቡ ደስተኛ ልትሆኑ አትችሉ? ምንም እንኳን ባታስቡ ደስተኛ ልትሆኑ አትችሉ? ደስተኛ መሆን ያልቻላችሁት ዓለም ላይ የተፈጠረ ባለ የሆነ ነገር ነው አይደለም? ብዙ ሰዎች የተለያዩ ነገርን በማድረግ ደስተኛ ሊሆኑ ይችላሉ። እሱ ሌላ ጉዳይ ነው። ይህ በምሳሌ ሲደገፍ የሆነ ጊዜ በሬና አንዲት ወፍ የሳር ሜዳ ላይ ነበሩ። በሬው ሳር ይግጣል፣ ወፏ ደግሞ ከበሬው ላይ ትናንሽ እንጨቶችን ትለቅማለች። ልክ እንደ ስራ ስምምነት ነገር ነበራቸው እና አቅራቢያቸው ትልቅ ዛፍ ነበረ። ወፏ ዛፉን እያየች በሀዘን ስሜት እንዲህ አለች፣ አይ የሆነ ጊዜ ላይ እኮ እዛ የምታየው ዛፍ መጨረሻ ላይ በርሬ መውጣት ይችል ነበረ። አሁን ግን ክንፌ ከመድከሙ የተነሳ አይደለም እዛ ጫፍ ላይ ቅርንጫፍ ላይ እንኳን መውጣት አልችልም አለችው። በሬው ቀበል አድርጎ፣ ታዲያ ይህ ምን ችግር አለው? የዛፉ ጫፍ ለመድረስ ከፈለግሽ በየቀኑ የኔንበት ትንሽ ትንሽ ብይ፣ ከዛ ትደርሻለሽ ይላታል። በጣም በማመንታት ወፋ ከበሬው በት መመገብ ትጀምራለች እና በሚገርም ሁኔታ በመጀመሪያው ቀን የመጀመሪያው ቅርንጫፍ ላይ መውጣት ቻለች። ከዛ ትንሽ ቀናት ውስጥ የዛፉ መጨረሻ ላይ በራ መቀመጥ ቻለች። ከዛ የዛፉ መጨረሻ ጫፍ ላይ ተቀምጣ ለመደሰት በጀመረችበት ሰዓት አንድ ሽማግሌ ገበሬ የሚወዛወዘው ወንበሩ ላይ ተቀምጦ አካባቢውን ሲቃኝ ነበርና አንዲት ወፍራም ወፍ ከዛፉ ጫፍ ላይ ተቀምጣ ያያታል። ከዛ ጠመንጃውን ያቀባብልና እዛች ወፍ ላይ ይተኩሳል። የዚህ ታሪክ ሀሳብ ይሄ ነው። ልክ እንደ ከብትበት አስቀያሚ ነገሮች እንኳን ከፈለጋችሁ ከፍታ ላይ ሊያደርሷችሁ ይችላሉ፣ ግን እዛ ከፍታ ስኬት ላይ እንድትቆዩ አይፈቅዱላችሁም። በብዙ ከበሬ ቆሻሻ ከመብላት ባልተናነሱ መንገዶች ራሳችሁን ወደ ደስታ መንገድ ለማስኬድ ትሞክራላችሁ። ብዙ ጊዜ ደስታ ላይ ደርሳችሁ ሊሆን ይችላል፣ ግን ለምን እዛው እንደደረሳችሁ አልቆያችሁበትም? በመዝለል፣ በመጨፈር፣ በመስፈን፣ በመጠጣት፣ አደንዛዥ እጽ በመውሰድ፣ ሌላም ሌላም በማድረግ ደስታ ለማግኘት ሞክራችኋል። ይሄ ሁሉ ለሆኑ ጊዜያት ደስታ ላይ አድርሰዋችሁ ሊሆን ይችላል፣ ግን እዛው ደስታ ይዛችሁ እንድትቆዩ አልፈቀዱላችሁም። ደስታን ይዛችሁ መቆየት ባልቻላችሁ ቁጥር በህይወት ላይ ተስፋ መቁረጣችሁ እየጨመረ ይመጣል። አሁን ስለ ደስታ ነው እያወራሁ ያለሁት። ደስታ ምን እንደሆነ ብዙ ብዙ ይሄን የምናይበት መንገዶች አሉ። አንድ ቀላል መንገድ እንጠቀም። አሁን እንበልና ሰላማችሁን አጣችሁ። ሰላማችሁን ካጣችሁ ህይወታችሁ ላይ ምን ይፈጠራል? መጀመሪያ ቤታችሁ ትሄዱና ባላችሁ ወይም ልጃችሁ ወይ ደግሞ ሚስታችሁ ላይ አሊያም እናት አባታችሁ ላይ ብቻ ቤት ያገኛችሁ ሰው ላይ ትጮሃላችሁ። ከዛ ጠዋት በዚህ ከቀጠላችሁ ከጎረቤት ጋር ጸብ ትጀምራላችሁ። ከዛም ከቀጠለ መስሪያ ቤታችሁ ሄዳችሁ አለቃችሁን ትሳደባላችሁ፣ ትጮሃላችሁ። አለቃችሁ ላይ በጨዋችሁ ቅጽበት ሁሉም ሰው እንዳበዳችሁ ያስባል። ስለዚህ ሆስፒታል ገብታችሁ መታከም እንዳለባችሁ ይደመደማል። ቤታችሁ፣ እናት አባታችሁ ላይ ስትጮሁ፣ ሚስትና ልጆቻችሁ ላይ ስትጮሁ ምንም ያልተባላችሁት፣ አለቃችሁ ላይ ስትጮሁ ግን እብደት ይባላል። ምክንያቱም አለቃ ላይ መጮህ የሚያስከትለውን ማንም ያውቃልና። ስለዚህ አብዳችኋል ተብላችሁ የአእምሮ ሕክምና ሆስፒታል ትላካላችሁ።
ከዛ እዛ የምታገኙት ሐኪም ያናግራችሁ ችግራችሁ ሊረዳችሁ ይሞክራል። ግን ምንም መልስ ለማያገኝ የሀገር ኪኒን ያሸክማችኋል። ይሄ ኪኒን ምንድን ነው? የተንሽ ኬሚካሎች ጥርቅም ነው። ከዛ ያን መድኃኒት ስትወስዱ ሰላማችሁ ይመለሳል። ለዘላለም ሰላም አትሆኑም እንጂ ለተወሰነ ሰዓታት ሰላም ትሆናላችሁ። ስለዚህ እየሰራ ነው ማለት ነው። ለዛም ነው ብዙ ድራግ ተጠቃሚዎች አሉት። በትክክልም ይሰራል ለትንሽ ጊዜ ቢሆንም። ስለዚህ እነዚህ ትንንሽ ኬሚካል ስብጥር ውስጣችሁ ሰላምን ካመጣ ሰላም ማለት የሆነ የኬሚስትሪ አይነት ነው ማለት ነው አይደል? ስለዚህ ሰላም ማለት ኬሚስትሪ ከሆነ ብጥብጥም ሌላ የኬሚስትሪ አይነት ነው ማለት ነው። ስለዚህ ደስታም ሰቀቀንም ብስጭትም እርካታም ሁሉም የተለያዩ የኬሚስትሪ አይነቶች ናቸው ማለት ነው። የእያንዳንዱ የሰው ልጅ ህይወት ተሞክሮ የሆነ የኬሚካል መሰረት አለው። ስለዚህ አሁን እያወራ ያሉት እናንተ ውስጥ ትክክለኛ የሆነውን ኬሚስትሪ ስለመፍጠር ነው። ሰላም መሆንንና ደስተኛ መሆንን እናንተን ውስጥ ተፈጥሯዊ እንዲሆኑ ማለት ነው። ይሄ ደግሞ አሁን ያላችሁበት ማንነት ነው። ከውጪ የሚገኝ አይደለም። ዓለምን በራሳችን መንገድ ለኛ እንድትመች አድርገን ሰርተናታል። ግን ለራሳችን ምንም ነገር አላደረግንም። ምህንድስና ማለት ከመሰረቱ ለኛ እንድንመች አድርገን ነገሮችን መፍጠር ማለት ነው። ውጭ ያለውን ነገር በደንብ ለኛ እንምንፈልገው መልኩ ሰርተናል። ግን ታዲያ ውስጣችንን በሚንፈልገው መልኩ መስራት ለምን ተሳነን? የትም ተቀመጣችሁ ለውጥ የለውም። ቤተ መንግስትም ይሁን ገነት ውስጣችሁ ጥሩ ስካልሆነ ሁሉም ዋጋ የለውም። ሁሉም ሰው ገነት መግባት ይፈልጋል። ለምን? ምክንያቱም ያለበትን ሁኔታ ከገሃነም ማይተናነስ አርጎታልና። እስከዛሬ የምትፈሯቸው ነገሮች ሁሉ የመጡትና ያጋጠሟችሁ አይምሯችሁ ውስጥ ብቻ የተፈጠሩ ናቸው። የሰው ልጅ የሚያጋጥመው ሰቆቃ የሚፈበረከው የት ነው? አሜሪካ፣ ካናዳ የት ነው? አይምሯችሁ ውስጥ ነው። ይህ አይምሯችሁ ከፈልጋችሁ የደስታ ምንጭ ሊሆን ይችል ነበር። ግን አይምሯችን የጭንቀት፣ የድብርት፣ የድባቴ ምንጭ ሆኗል። ለምን? የአይምሯችንን አያያዝ አላወቅንበትም። እንዴት መያዝ እንዳለባችሁም አታውቁ። ከሰባዊነት ጋር የሰው ልጅ አይምሮ ወደ ተሳሳተ መንገድ ሄዷል አይደለም? ይሄ ተአምር ነው። ከተጠቀማችሁበት በዚህ ሰዓት ላይ ደስተኛ መሆን ትችላላችሁ። በዚሁ አይምሮ በዛው ልክ ደግሞ በዚህ ሰዓት ጭንቀት ውስጥ መግባትም ትችላላችሁ። ሁሉም እንደ ፍላጎታችሁ ነው። ታዲያ ለምን አይምሯችን የተሳሳተውን መንገድ መረጠ? ምክንያቱም የሰውነታችንን ተፈጥሮ ሳናውቅ የአይምሯችንን ተፈጥሮ ሳንረዳ እንደ ድንገት ለምንኖር ነው። ሁሉም ነገር ሰላም ይሆን ዘንድ እንመኛለን። ለሺህ ዓመታት አይዟችሁ ሁሉም ማምላክ ያስተካክለዋል፣ ሁሉም ሰላም ይሆናል ሲሏችሁን ይኖሩት። ዓለምን ተመልከቷት፣ ንገሩኝ ህዝቡ ምን ውስጥ እየገባ እንዳለ። ውስጣችሁ ስላለ ሰላም ምን ያህል ሰላም ናችሁ? ምን ያህል ደስተኛ ናችሁ? መረዳትና መያዝ ክትችሉት ያለውን ንገሩኝ። እስከ ምን ያህል ነው የመረዳት አቅማችሁ? አሁን ልትነግሩኝ እስከምትችሉት መጠን ብቻ ነው ህይወትን የምታውቋት። ሌላው ምንም የምታውቁት ነገር የለም። ለምሳሌ አይምሯችን እንዴት ነው እየያዝነው ያለ ነው? እሱን እንመልከት። የአይምሯችን ተፈጥሮ አምስቱ የስሜት ህዋሶቶቻችሁ የምትሰበስቡትን በሙሉ አብሮ አይምሯችሁም ይሰበስባል። ብዙዎቹ አይምሯችሁ የሰበሰባቸው ነገሮች በአንኮንሽስ መንገድ የተሰበሰቡ ናቸው። በተነሳችሁ በተኛችሁ ቁጥር አምስቱም የስሜት ህዋሶቶቻችሁ የሚሰበስቡት አይምሯችሁም ሁሉንም ነገር መዝግቦ ይዛል። ሁሉም ድምፅ፣ ሽታ፣ የነካችሁት፣ ያያችሁት ሁሉም አይምሯችሁ ውስጥ ይጠራቀማል። እያንዳንዱን ከተቀመጠበት ታመጡትና ትጠቀሙበት አላችሁ። አብዛኛውን ነገር ግን ማምጣት ባትችሉም ግን አይምሯችሁ ውስጥ ይሰራል። ብዙ ተጽዕኖ ይፈጥርባችኋልና ብዙ ስሜቶች እንድታንጸባርቁ ያደርጋል። ይህ ሁሉ ነገር ተሰበስቡና ውስጣችሁ ግን የቱን መጠቀም የቱን መተው እንዳለባችሁ አቅጣጫ አያሳያችሁም። ማንም በመንገዳችሁ ላይ ይመጣና አይምሯችሁ ውስጥ የፈለገውን አስቀምጦ ይሄዳል። ማስቆም አትችሉም። ያንን ሰው አልወደውም ብትሉ እንኳን ያ ሰው አይምሯችሁ ላይ ሊያስቀምጠው የሚችለው ነገር ማስቆም አትችሉም። እንደውም ከምትጠሉት ሰው ብዙ ነገር አይምሯችሁ ውስጥ እንዲቀር ታደርጋላችሁ፣ ከሌላ ኖርማል ሰው ይልቅ ማለት ነው። ስለዚህ አይምሯችሁ በአንድ መንገድ የህብረተሰቡ ቆሻሻ መጣያ ገንዳ ነው ማለት ነው። የቆሻሻ ገንዳን መውሰድ ትችላላችሁ።
ከዛ ከቆሻሻ ገንዳ ውስጥ በጣም ምርጥ የሆነ ለራሳችሁ ፍግ ወይም ማኒዩር መስራት ትችላላችሁ። ወይ ደግሞ የቆሻሻ ገንዳ ውስጥ በስቃይ መኖር ትችላላችሁ። ይሄ እናንተ ምርጫ ነው። ስለዚህ ስለምትጠቀሙበት ውስጣችሁ ስለሚገባው ነገር እናንተ ምርጫ ይላችሁ። ሁሉም የምታገኙት ነገር ወደ ውስጣችሁ ይገባል። ሆኖም ግን የቱን ልጠቀም የቱን ልተው የእናንተ ምርጫ ነው። ግን ያ የምርጫ አቅም ከብዙ የሰው ልጆች ውስጥ ጠፍቷል። ለዛ ነው የሰው ልጆች የተገደደ ፍጥረት እየሆኑ የመጡት። እስቲ ይዩት፣ ምን ያህሉ ህይወታችሁ ነው ግዴታ፣ ምን ያህሉ ደግሞ ውዴታ? ራሳችሁን በጥንቃቄ ተመልከቱትና ምን ያህሉ እናንተ ናችሁ ፈልጋችሁና አውቃችሁ፣ ምን ያህሉስ እናንተ ናችሁ ተገዳችሁ ያላችሁት? የምታዩት ትልቁ ማንነታችሁ ግዴታ እንጂ ውዴታ ለመሆኑን ነው። በግዴታ ውስጥ ስትኖሩ ራሳችሁ በፈልጋችሁት መልኩ ሊመጣላችሁ አይችልም። በህይወታችሁ ውስጥ አንድ ችግር ብቻ ነው ያለው፣ ህይወት በፈልጋችሁት መንገድ እየሄደላችሁ አይደለም። አለቀ። ከዚህ ውጪ ያለ ይመስላችኋል? የለም፣ ይህ ብቻ ነው። ልክ ይህን ባላችሁበት አፋችሁ ደግሞ ፈጣሪን አምነዋለሁ ትላላችሁ። በፈጣሪያችሁ ከምናችሁ በእናንተ መንገድ አልሄድ ካላችሁ በሱ መንገድ እየሄደ እንደሆነ ልታምኑም ይገባል። በዚህም እንደውም በጣም ደስተኛ ልትሆኑ ይገባ ነበር በሱ መንገድ በመሄዱ። ግን ይሄ አይደለም እውነታው። ዓለም እናንተ ባሰባችሁት መንገድ አይደለም እየሄደች ያለችሁ። ችግር የለውም። ዋናው ችግር እራሳችሁ በራሳችሁ መንገድ እየሄዳችሁ አለመሆኑ ነው። እባካችሁ ተመልከቱ። ምንም በዚህ ምድር ላይ እናንተ ባሰባችሁት መንገድ እየሄደ አይደለም አይደል? ማንም አካባቢያችሁ ያለ ሰው 100% በእናንተ ሐሳብ ሊሄድ አይችልም። ማንም በእናንተ መንገድ ላይኖር ይችላል፣ ግን ቢያንስ እናንተ ራሳችሁ ባሰባችሁት መንገድ ልትሄዱ ይገባል። እናንተ በራሳችሁ መንገድ ካልሄዳችሁ ትራጀዲ ወይም አሳዛኝ ነው የምትሆኑት። ስለዚህ ነገሮችን በራሳችሁ መንገድ መፈጠር ከጀመሩ ዓለምን በራሳችሁ መንገድ መስራት እንዳለባችሁ መረዳት ጀመራችሁ ማለት ነው። መኪናችሁን በስርዓት ምህንድስና ከሰራችኋት ወደፊት ሂዱ ስትሏት ወደፊት የምትሄድ መኪና ትሰራላችሁ። ካልሆነ ግን ካበላሻችኋት ወደፊት ስትነዷት ወደ ኋላ የምትሄድ መኪና ትሰራላችሁ። ባይገርማችሁ ድሮ እንደዚህ አይነት መኪኖች ነበሩ፣ በ50ና 60ዎቹ አሜሪካ ሰራሽ መኪኖች። ወደፊት ለመንዳት ከፈለጋችሁ ወደ ኋላ የምትነዷቸው ማለት ነው። አሁን ግን እንደዚህ አይነት ነገር የለም። ለምን? ምህንድስና ስለተሻሻለ። በእናንተ ሕይወት እንደዛ ነው። ውስጣችሁ ምንም አይነት የምህንድስና ስራ አልተሰራበትም አይደል? እንደ ድንገት የሚመጣውን በመጠባበቅ የምትኖሩ ሆናችኋል። ስለዚህ ዓለም ላይ የተፈጠረ ያለው የምትሰሙት የምታዩት አይደለም ችግሩ፣ አጠቃቀማችሁ ላይ ነው ችግሩ። ዓለም ላይ የምታዩት እየተፈጠረ ያለውን ነገር ማወቃችሁና ውስጣችሁ መሰብሰቡ ጥሩ ነው። የምታዩት ቆሻሻ ነገር ባታውቁት ኖሮ ቆሻሻው ላይ መራመዳችሁ አይቀርም ነበር። ባወቃችሁ ቁጥር እዛ ውስጥ ባለማወቅ ከመዘፈቅ ራሳችሁን ትከላከላላችሁ። ዓለም ላይ እየተፈጠረ ያለውን ነገር ችላ ካላችሁ ከዛሬ ነገ አንድ ቀን ራሳችሁ እዛ ውስጥ ታገኙታላችሁ። ዓለም ላይ ያሉትን አስቀያሚ ነገሮች ቀድመን ስለምናውቃቸው ራሳችንን አሳልፈን አንሰጥም። አውቃችሁም አትገቡባቸውም። ስለዚህ ስቃይ አውቀን የምንገባበት ነገር አይደለም። በሆነ መንገድ ውስጣችሁ እየተሰቃየ ከሆነ የሆነ አካላችሁ ሳታውቁት ተጎድቷል ወይም አንኮንሽስ ሆኗል ማለት ነው። ማንም እያወቀ ስቃይን ራሱ ላይ አይፈጥርም። የሚፈጥርም ያለ ይመስላችኋል? ስቃይ በውስጣችሁ በበዛ ቁጥር የተለየ መጠን ያለው አንኮንሽስነስ ውስጣችሁ ተፈጥሯል ማለት ነው። በንቃተ ህሊናችሁ የሆነውን ነገር በሙሉ በራሳችሁ መንገድ ትጠብቁታላችሁ። ከንቃተ ህሊናችሁ ውጪ ከሆነ ግን በራሳችሁ መንገድ ልትቆጣጠሩት አትችሉም። ስለዚህ ማድረግ የምትችሉት ህይወታችሁ ውስጥ ንቃተ ህሊናችሁን ማስፋት ብቻ ነው። ሁሉም ነገር በንቃተ ህሊናችሁ ስር ካረጋችሁት ሁሉም ነገር በፈለጋችሁት መንገድ ይሄዳል። ያ ሲፈጠር በእናንተ ሙሉ በሙሉ ህይወታችሁ በደስታ የተሞላ እንደምታደርጉት ተማመናለሁ፣ ምንም ጥያቄ።